ስሜ ያዘው ካሳ እባላለሁ። ይህ HTML የተሰኘው ቱቶሪያል በባለፈው ጀምረናል ፓርት 1። ይሄ ደግሞ ፓርት 2 ይሆናል። describes HTML is what is HTML የሚል አይተነዋል። HTML is describe the structure of web page። ያንድን ዌብ ፔጅ ስትራክቸሩ ምን መምሰል እንዳለበት ዲስክራይብ የሚያደርግልን ምንድነው ብለናል? HTML ነው። HTML ስለዚህ ያንድ ዌብ ፔጅን ስትራክቸር እንዴት አድርጎ ነው ዲስክራይብ የሚያደርገው ካልን የተለያዩ ሲሪየስ ኦፍ የሆኑ ኤሌመንቶችን በመያዝ ምን ያደርገዋል? ዲስክራይብ ያደርገዋል። የተለያዩ ካራክተሮች በመጠቀም የተለያዩ ፎንት ሳይዞች በመጠቀም የተለያዩ ፎንት ከለሮች በመጠቀም የተለያዩ ባክግራውንድ ከለሮች በመጠቀም የአንድን ዌብ ፔጅ ስትራክቸሩ ዲስክራይብ ያደርግልናል። ስለዚህ እነዚህ ኤሌመንቶች ለብራውዘሩ ምን ያደርጋሉ? ኤሌመንትስ ቴል ዘ ብራውዘር ሃው ቱ ዲስፕሌይ ኮንተንት። ይህ ብራውዘሩ ላይ ዲስፕሌይ የሚደረገው ኮንተንት እንዴት አድርጎ ዲስፕሌይ መሆን እንዳለበት የሚነግሩት ለብራውዘሩ ምንድናቸው? HTML ኤሌመንት የሚባሉት ናቸው ማለት። ስለዚህ አሁን በባለፈው ያየነው HTML የሚለው ምንድነው? አብሪቬሽኑ አይተናል። ስታንድ የሚያደርገው ሃይፐርቴክስት ማርክአፕ ላንጉጅ ነው፣ ስታንዳርድ ላንጉጅ እንደሆነ አይተናል። የተወሰነችው ገለጻ ደግሞ ዛሬ እዚህ ጋር ጨምረናታል። አሁን ግን ወደ ተግባሩ ነው። HTML የሚለውን HTML ኮዲንግ አፕሊኬሽን በመጠቀም እንዴት አድርገን ኮድ ማድረግ እንደምንችል እንዴት እንደምንጽፍ ቴክስቱን የምናይ ይሆናል። ስለዚህ አሁን ቪዥዋል ስቱዲዮ ኮድን እንከፍታለን። ቪዥዋል ስቱዲዮ ኮድ እንከፍታለን። እዚህ ጋር ሰርች ታፓ ላይ VS ካልነ ቪዥዋል ስቱዲዮ ኮድ ይመጣልናል። VS ስፔስ ኮድ ካልነው ይኸው ቪዥዋል ስቱዲዮ ኮድ መጣልን። ይሄ የምታዩት ነው። ኦፕን እናደርገዋለን። ይሄው ሎድ ያደረገ ነው። ይከፍታል። ከከፈተ በኋላ እንቀጥላለን። እንግዲህ እንደምታዩት ሲከፍት ይሄን ይመስላል። እንግዲህ ይሄኛው እዚህ የምታዩት እኔ ስሰራበት የቆየው ነው። እኛ ይሄን አይደለም የምንፈልገው። አዲስ ክሬት አድርገን እንዴት አድርገን ነው የምንከፍት? ይሄኛው እናጠፋለን፣ ይሄኛውም እናጠፋለን። እኛ የምንፈልገው ምንድነው? አዲስ መክፈት ማለት ነው። ያው ምን እናደርጋለን? መጀመሪያ ፎልደር እንከፍታለን። ዴስክቶፕ እንመጣና ኒው ፎልደር ብለን ፎልደር እንከፍታለን። ያው ኒው ፎልደር ምን እንበለው? የዚህ ፎልደር ስሙ HTML ቱቶሪያል ብለናል። ጥሩ። ቀጣይ ምንድነው የምናደርገው? እዚህ ጋር ፋይል እንመጣና ኦፕን ፎልደር የሚለውን እንከፍታለን። ወይ ደግሞ ሾርትከት በመጠቀም ኮንትሮል K ፕላስ ኮንትሮል O የሚለውን በመያዝ ኮንትሮል K ዴን O በመያዝ ኦፕን ማድረግ እንችላለን። ካልሆነ ደግሞ እዚህ ጋር መተን ፋይል የምትለውን ክሊክ አድርገን ዴን ኦፕን ፎልደር የሚለው ክሊክ ስናደርግ የት ጋር ያለው ፎልደር ነው የምንከፍተው? እኛ ዴስክቶፕ ላይ ያለው ክሬት ያደረግነው HTML ቱቶሪያል የሚለው ዴን ኦፕን ይከፍትልናል። እዚህ ጋር እንቀጥላለን። የከፈትነው ምን ይላል? HTML ይሄ ትረስት እንለዋለን፣ እናልፈዋለን። ዌልካም ፔጅ አለው፣ ክሎዝ እናደርገዋለን። ይሄኛው ምን ላለኝ HTML ቱቶሪያል የሚለው አሁን የከፈትነው ምኑ ነው የተከፈተ? አሁን እዚህ ጋር እንደምታዩት ይሄ ጋር ፎልደር ነው የተከፈተ። እዚህ ፎልደር ደግሞ የምናደርግበታለን እኛ ፋይል ምንለዋለን። ማይ ፈርስት HTML አሁን እንግዲህ እንደምታዩት ማይ ፈርስት HTML ሚል ይሄኛው ምንድነው የሚያሳየን? የምንጽፈው ቴክስት ምኑ ነው? ስሙ ነው። ይሄኛው ደግሞ የምንጽፈው ቴክስት ኤክስቴንሽኑ ማርክ አፕ ላንጉጅ መሆኑ ሃይፐርቴክስት ማርክ አፕ ላንጉጅ HTML መሆኑን የሚነግረን ኤክስቴንሽን .html ማለት አለበት። ስለዚህ ይሄኛውን ኢንተር በማለት እናጸድቀዋለን። ይሄው እንግዲህ እንደምታዩት እዚህ ጋር my first HTML የሚል መጣል። ስለዚህ አሁን ይሄ HTML አሁን ያለንበት ኮድ የምናደርግበት HTML ቨርዥን 5 ደርሷል። ስለዚህ ይሄ ቨርዥን 5 የደረሰው HTML ኮደር መጠቀማችን የምናሳውቀው ምን በማድረግ ነው? ሌዛን ዴን ኤክስክላማተሪ ዶክ ታይፕ የምትለው በማስገባት HTML ቨርዥን 5 መሆኑን ይነግራል። ከዚህ ቀጥለን ቴክስታችን የምናስገባው በምንድን ነው? ክሎዚንግ ታግ ኤንድ ኦፕኒንግ ታግ ኤንድ ክሎዚንግ ታግ በሱ መሃል ነው። በኦፕን ታግ ኤንድ በክሎዝ ታግ መሃል ነው የምናስገባው። ስለዚህ እነዚህ ኦፕኒንግ ታግ ኤንድ ክሎዚንግ ታግ የምንላቸው ደግሞ ምንድናቸው? በምንድን ነው የሚጀምር? ሌዛን የምንጽፈው ምንድነው? HTML ነው። አይው አንዳንድ ኮድ ማድረጊያዎች አፕሊኬሽኖች ይሄን ስንጽፍ የመጀመሪያው ኦፕኒንግ ታጉ ስንጽፍ ክሎዚንግ ታጉ ባይ ዲፎልት ራሳቸው ይጽፉልናል። አንዳንዶች ደግሞ ራሳችን ታይፕ ማድረግ መቻል አለብን እኛ በራሳችን ማለት ነው። በዚህ መሃል በዚህ HTML በሚለው መሃል ማንኛውም የምንጽፈው ጽሁፍ በዚህ መሃል ውስጥ መሆን መቻል አለበት። አሁን ለምሳሌ እዚህ ጋር ይሄ የምንጽፈው ጽሁፍ ዌብሳይት ላይ የሆነ ስም ይኖረው። ስለዚህ ምን ላይ ብለን እናስገባው? ሄድ ብለን እናስገባው። ሄድ የሚል ምን ይኖራል? ሄድ የሚል ታግ ይኖራል። ይሄ ታግ ይኸው ሄድ አስገባ። ይሄ ታግ ምንድነው? ኦፕኒንግ ታግ አለው፣ ክሎዚንግ ታግ አለው። በዚህ መሃል ምን እንጽፋለን? በሄድ ውስጥ ታይትል ደግሞ ይሄ ታይትል ደግሞ ምን አለው? በውስጡ
ክሎዚንግ ኤንድ ሶሪ ይሄኛው አይደለም የፈለኩት እኔ ታይትል ነው። ታይትል ይሄ ታይትል ክሎዚንግ ኦፕኒንግ ኤንድ ክሎዚንግ ታግ አለ። በዚህ ታግ መካከል ምን እንጽፋለን? ዌብ ላይ ራን ስናረገው ይሄ ኮድ ያደረግነው ቴክስት ራን ስናረገው ስሙ ዌብ ላይ ምን ብሎ ይመጣል? እኛ ያስገባንለት። ለምሳሌ ማይ ፈርስት ዌብ ፔጅ እንበለው። ማይ ፈርስት ዌብ ፔጅ ብለናል። then ሴቭ እናደርገዋለን። ከዛ ቀጥለን ከዚህ በኋላ ከዚህ በታች የሚገባው ምንድነው? ይሄኛው ዌባችን ርዕሱ ብቻ ነው እንጂ ዌባችን ላይ የሚቀመጥ ቴክስት አይደል። ስለዚህ ዌባችን ላይ የሚቀመጥ ቴክስት ደግሞ ምን ላይ ነው የሚቀመጥ? በዲ ላይ then በዲ የሚል ምን እናስቀምጣለን? ታግ እናስቀምጣለን። በዚህ ማንኛውም ጽሁፍ የምንጽፈው ጽሁፍ በዚህ በዲ ውስጥ ይቀመጣል ማለት። ለምሳሌ ሄድ 1 h1 እንጻፍ። h1 ስንጽፍ እቺ h ታዋንም ምን አላት? ኦፕኒንግ ኤንድ ክሎዚንግ ታብ አለ። ስለዚህ ከዚህ ውስጥ ምን እናስገባለን? ሄሎ ወርልድ ብለን እናስገባው። ሄሎ ወርልድ ብለን እናስገባለን። ሴቭ እናርገውና ይሄ ብራውዘራችን ላይ ራን አርገን then እዚህ ጋር እንመጣለን። ቴክስታችን ያለው የት ላይ ነው? ዴስክቶፕ ላይ ያስቀምጠናል። HTML ላይ እንከፍተዋለን። then ይሄኛው ደብል ክሊክ አድርገን እንከፍተውና HTML ላይ ያስቀመጥነው ጽሁፍ ይመጣል። እንግዲህ እዚህ ጋር እንደምታዩት ማይ ፈርስት ዌብ ፔጅ ይሄ የዌብ ፔጃችን ምኑ ነው? ስሙ ነው። ይሄኛው ደግሞ ዌብ ፔጃችን ላይ የሚቀመጥ ምንድነው? ኤሌመንት ነው ማለት። ስለዚህ እንቀጥል። አሁን እዚህ ቀጥለን ደግሞ ምንድነው ምንለው? h2 ነው። HTML ላይ 6 ሄደሮች አሉ። የተለያዩ ሳይዝ ያላቸው ሄደሮች አሉ። ሄድ 1 h1 ከፍተኛ ሳይዝ አለው። h2 ከh1 ትንሽ ቀነስ ብሎ ከሌሎቹ ከh3 4 5 6ዎች የበለጠ ነው። h3ም ከ1 እና ከ2 በሳይዝ ያነሰ ነው። ከ4 ከ5 ከ6 ደግሞ የበለጠ። ስለዚህ እነዚህ እናስገባ። እዚህ ጋር h2 ይሄን ስናስገባ this is my first HTML ኮድ ሴቭ እናርገው። ዜን ሄደን ራን እናርገው። ይሄ ምንድነው የምናረገው? እዚህ ጋር ሪፍሬሽ ማድረግ ነው። እቺኛዋ እንደምታያትችን ሪፍሬሽ እናረጋት መጣልን። this is my first HTML ኮድ ይላል። እዚህ ጋር እንቀጥላለን። ሄድ 2 ላይ እንቀጥላለን። እዚህ ጋር ሄድ 3 h3 ይሄ መጣልን። I am trying to code HTML ይሄ ብዬ ጻፍኩኝ። አሁንም ቀጥዬ ምን አረጋለሁ? ሪፍሬሽ አደርጋለሁ። እዚህ መጥቼ I am trying to code HTML ይለናል። እንመጣና h1 h2 h3 h4 h5 h6 የመጨረሻው h6 አድርገን በእነዚህ ውስጥ ምናስገባለን ቴክስት በቃ የተለያየ። እዚህ ጋር ለምሳሌ my name is ያዘዘው እዚህ ጋር ደግሞ my father's name is ካሳ። እዚህ ጋር my grandfather's name is ገብረ ህይወት እዚህ ጋር ይሄ ሴቭ አድርገናል። እነዚህ ጋር ብራውዘራችን መተም እናደርጋለን ሪፍሬሽ እናደርጋለን። ስለዚህ ከh1 እስከ h6 ያሉ ምን አሉ? ሄደሮች አሉ። እነዚህ ሄደሮች በሳይዝ እየቀነሱ ይሄዳሉ። ስለዚህ ለዛሬ ያየነውን HTML እንዴት አድርገን እንደምንከፍትና እንዴት አድርገን ኮድ እንደምናደርግ አሳይቻችኋለሁ። ከዚህ ድረስ ካያችሁልኝ ቪዲዮ በጣም ነው ማመሰግነው። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ይሄ HTML የሚለውን ቪዲዮ አሁን ገና ጅማሬውን ነው ማሳያ። ቀስ በቀስ ጊዜ ወስደን ደግሞ በደንብ አድርገን እንዴት አድርገን ቀለል ያሉ ዌብ ፔጆች መስራት እንችላለን። ለምሳሌ አንዲት ጥያቄዎች የምትጠይቅ አፕሊኬሽን ለመስራት ብንፈልግ ጥያቄዎችን በHTML እናስገባለን። ጃቫስክሪፕት የሚለውን ደግሞ ተጠቅመን ጥያቄዎችን ኢንተርአክቲቭ የሚሆን እናደርጋቸው።